ቦዲስፕሬ በተለያየ ማለት ለወንዶችና ሴቶች የቀረበ ቦዲስፕሬ ከኤትም ትሬዲንግ ስቶርም ቦዲስፕሬ ከኤትም ትሬዲንግ። አርዕስተ ዜና፣ ጠቅላይ ሚኒስትር ዶክተር አብይ መንግስት የህወሓት ባለስልጣናትን የሀገሪቱን ህገ መንግስት እንዲያከብሩ ለማሳመን እየሞከረ መሆኑን አስታወቁ። ባንኮች ከሚያበድሩት 20% የግምጃ ቤት ሰነድ እንዲገዙበት የሚያስገድድ መመሪያ ጸደቀ። በተባበሩት አረብ ኤምሬት ውብ የቁርአን የእጅ ጽሑፎችና የእስላማዊ ካሊግራፊዎች ለእይታ ቀረቡ። የእስልምና ትብብር ድርጅት ኦአይሲ በኳታር ላይ የሚደርሰውን ትችት አወገዘ። ሳውዲ አረቢያ ለ700 ሴት ጠበቆች የስራ ፈቃድ መስጠቷን አሳውቃለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የቢላል ቲቪ ተመልካቾቻችን እንደምን አምሽታችኋል? ይህ የቢላል መረጃ ነው። ከምሽቱ መረጃዎች ጋር ሰይድ መሐመድ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ መንግስት የህወሓት ባለስልጣናትን የሀገሪቱን ህገ መንግስት እንዲያከብሩና እንደ አንድ የኢትዮጵያ ክልል እንዲሆኑ ለማሳመን እየሞከረ መሆኑን አስታወቁ። ጠቅላይ ሚኒስትር አብይ አህመድ የፌደራል መንግስት የህወሓት ባለስልጣናትን የሀገሪቱን ህግ እንዲያከብሩ ህገ መንግስቱን እንዲያከብሩና እንደ አንድ የኢትዮጵያ ክልል እንዲሆኑ ለማሳመን እየሞከረ ነው አሉ። ጠቅላይ ሚኒስትር አብይ አህመድ የፌዴራል መንግስት የህወሓት ባለስልጣናትን የሀገሪቱን ህግ እንዲያከብሩ ህገ መንግስቱን እንዲያከብሩና እንደ አንድ የኢትዮጵያ ክልል እንዲሆኑ ለማሳመን እየሞከረ ነው አሉ። ጠቅላይ ሚኒስትር አብይ የቻይና መንግስት ሚዲያ ከሆነው ከሲጂቲኤን ጋር ባደረጉት ቆይታ እንዳሉት ሰላም የብልጽግና መሰረት ነው፣ መንግስትም ሰላም ለማምጣት እየሰራ ነው ብለዋል። አክለውም የህወሓት ባለስልጣናት የመንግስትን ፍላጎት ተረድተው በህገ መንግስታቸው አምነው ቢሰሩ ሰላም የሚሰፍን ይመስለኛል ብለዋል። ጠቅላይ ሚኒስትሩ ከግራና ከቀኝ በርካታ ጣልቃ ገብነት እንዳለ ገልጸው አንዳንድ ጊዜ በጣም ከባድ ነው ሲሉም ተናግረዋል። ኢትዮጵያውያን የራሳችንን ጉዳይ በራሳችን መፍታት እንደምንችል መረዳት አለባቸው። ሩቅ ያሉትን ከመስማት የራሳችንን ህግ፣ ባህል ማክበር የተሻለ ነው። ያን ማድረግ ከቻልን ሰላም እንደሚሰፍን ተስፋ አደርጋለሁ ብሏል። ጠቅላይ ሚኒስትር አብይ በአሁኑ ወቅት በመንግስት ኃይል ቁጥጥር ስር ባሉ እንደ ሽሬ፣ አክሱምና አድዋ ከተማዎች መንግስት ሰብአዊ እርዳታ እያደረገ መሆኑን ተናግረዋል። ባሳለፍነው ማክሰኞ በደቡብ አፍሪካ የተጀመረው የህወሓትና የፌዴራል መንግስት የሰላም ንግግር አሁንም እንደቀጠለ ተነግሯል። ባሳለፍነው እሁድ እንደሚጠናቀቅ ተነግሮ የነበረ ቢሆንም ድርድሩ ባለማለቁ ተራዝሞ ነበር። ሆኖም ዛሬ ከሰዓት በኋላ የአፍሪካ ህብረት ልዩ ልዑክ ኦሊሴንጎ ኦባሳንጆ የፌዴራል መንግስትና የህወሓት ባለስልጣናት ፕሪቶሪያ ደቡብ አፍሪካ ውስጥ ካለፈው ሳምንት አንስቶ ስላካሄዱት የሰላም ንግግር ዛሬ መግለጫ እንደሚሰጡ ደቡብ አፍሪካ ማስታወቋን የዲደብሊው ዘገባ ያመላክታል። ሆኖም ይህ መረጃ እስከተጠናቀረበት ድረስ ለድርድሩ ይሰጣል የተባለው መግለጫ ይፋ አልሆነም። ሙሉ መረጃው ሲደርሰን በቀጣይ የቢላል መረጃ ሰዓታችን የምናደርስ ይሆናል። ባንኮች ከሚያበድሩት 20% የግምጃ ቤት ሰነድ እንዲገዙበት የሚያስገድድ መመሪያ ጸደቀ። ሁሉም የንግድ ባንኮች ከሚለቁት ብድር ውስጥ 20% በየወሩ ወደ መንግስት የግምጃ ቤት ሰነድ ግዢ ፈሰስ እንዲያደርጉ የሚያስገድድ መመሪያ ጸደቀ። በብሔራዊ ባንክ ገዢ ዶክተር ይናገር ደሴ ተፈርሞ ከትናንት ጀምሮ ተግባራዊ የሆነው መመሪያ ከኢትዮጵያ ልማት ባንክ ውጪ በሁሉም ባንክ ላይ ተግባራዊ ይሆናል ተብሏል። ባንኮቹ ያበደሩትን 20% በየወሩ እያሰሉ የግምጃ ቤት ሰነድ የሚገዙበት ገንዘብ ተጠራቅሞ አምስተኛው ዓመት ላይ የሚመለስላቸው ሲሆን የወለድ መጠኑም ከተቀማጭ ወለድ ላይ 2% በመጨመር ይሆናል። ካለፈው ዓመት መስከረም ወር ጀምሮ ባንኮች የጠቅላላ ዓመታዊ ብድራቸውን 1% ከኢትዮጵያ ልማት ባንክ ቦንድ እንዲገዙበት የሚያዘው መመሪያ እየተተገበረ ሲሆን ይሄ መመሪያ ለ10 ዓመታት የሚቀጥል ነው። አዲስ ከወጣው መመሪያ ጋር ባንኮች በአጠቃላይ ከሚያበድሩት 21% ወደ መንግስት ፋይናንስ ፈሰስ ያደርጋሉ ተብሏል። አዲሱ መመሪያ ከዚህ ቀደም ባንኮች ይሰጡ ከነበረው የ27% ግዴታ ጋር ተመሳሳይ ሲሆን ልዩነቱ በየወሩ መሆኑ እንደሆነ ተመላክቷል። አዲሱ መመሪያ ያስፈለገበት ዋነኛ ምክንያት የመንግስትን የበጀት ጉድለት ለመሸፈን መሆኑ ታውቋል። የባንክ ፕሬዝደንቶችና ባለሙያዎች አዲሱ መመሪያ በባንኮች ላይ ጫና ማምጣቱ የማይቀር መሆኑና
ባንኮች ክፍተቱን ለመሙላት ከአሁኑ አዳዲስ አማራጮችን መቀየስ እንዳለባቸው ሪፖርተር ዘግቧል። ባንኮች ከሚሰበስቡት ተቀማጭ ላይ አሁን አበድረው ወለድ ሊያገኙበት የሚችሉት 72 ከመቶን ብቻ እንደሆነም ተጠቁሟል። የአዲሱ መመሪያ ተጽዕኖ ለመቋቋም ባንኮች ብዙ እርምጃዎችን መውሰዳቸው የማይቀር መሆኑንና ይህም ተበዳሪዎች ላይ ጫና እንደሚያመጣ ባለሙያዎች ይገልጻሉ። ኢሰመኮ የስደተኞች እንግልትን የሚያስቀር ድህረ ገጽ አስተዋወቀ። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰመኮ በዓለም አቀፍ የስደተኞች እንግልትን ያስቀራል ያለውን ድህረ ገጽ ከተለያዩ ሀገራት ጋር በጥምረት በመሆን አስተዋውቋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ምክትል ፕሬዚደንት አያሌው አህመድ ድህረ ገጹ ከተለያዩ አካላት ጋር በመሆን የተዘጋጀ ሲሆን የሚጠቀሙትም ኢትዮጵያ፣ ጋናና ናይጄሪያ ብቻ እንደሆኑ ገልጿል። ድህረ ገጹ ወደ ተለያዩ የዓለም ሀገራት የሚጓዙ ስደተኞች በሚሄዱበት የዓለም ሀገራት በሙሉ የሰራተኞችን ሙሉ ፋይል በመያዝ የሚሰሩበትን ቦታዎች መመዝገብ፣ የአሰሪዎቻቸውን መረጃ መሰብሰብ፣ ደላላዎችን ከመሃል በማስወጣት አሰሪውና ሰራተኛው በህጋዊ መንገድ በሙሉ ደህንነት ማገናኘት የሚያስችል መሆኑ ተገልጿል። የውጭ ሀገራት ስራ ስምሪት ኤጀንሲ ፌዴሬሽን ፕሬዚደንት ነቢል መሐመድ በበኩላቸው ድረገጹን ለመጠቀም የተለያዩ ስልጠናዎች በሚዲያዎች እንዲሁም በተለያዩ መድረኮች እንደሚሰጡ ጠቁመዋል። የትዳር አጋሩን በስለት በመውጋት ህይወቷ እንዲያልፍ ያደረገው ግለሰብ በጽኑ እስራት መቀጣቱን የአዲስ አበባ ፖሊስ ገለጸ። ወንደሰን ከበደ የተባለው ተከሳሽ ወንጀሉን የፈጸመው የካቲት 23 2014 በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 ልዩ ቦታው ቅሊንጦ የጋራ መኖሪያ ቤቶች ተብሎ በሚጠራው አካባቢ ነበር። የአዲስ አበባ ፖሊስ እንደገለጸው ተከሳሿ ወይዘሮ ዮዲት መሃሪ ከተባለችውና የሁለት ልጆቹ እናት ከሆነችው የትዳር አጋሩ ጋር በተፈጠረ አለመግባባት ከሌሊቱ በግምት 11 ሰዓት ገደማ በስለት የተለያዩ የሰውነት ክፍሏን በመውጋት ህይወቷ እንዲያልፍ አድርጓል። ተከሳሽ ወንደሰን ከበደ በፖሊስ ቁጥጥር ስር ውሎ ምርመራ እስከተጣራበትና አቃቤ ሕግ ክስ ከመሰረተበት በኋላ ጉዳዩን ሲመለከተው የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የግድያና ከባድ ውንብድና ሶስተኛ ወንጀል ችሎት ጥፋተኝነቱን በሰውና በሰነድ ማስረጃ በማረጋገጥ በ17 ዓመት ጽኑ እስራት እንዲቀጣ የወሰነበት መሆኑን አስታውቋል። አለመግባባቶችን በመነጋገር መፍታት እየተቻለ በስሜታዊነት የሚፈጸሙ መሰል ድርጊቶች በልጆችና በሌሎች የቤተሰብ አባላት ላይ የሚያስከትሉት የስነ ልቦና ጉዳት ከፍተኛ በመሆኑ ከማንኛውም ውሳኔ በፊት ውሳኔው የሚያመጣውን ችግር በሰከነ መንፈስ ማጤን እንደሚገባ የአዲስ አበባ ፖሊስ አሳስቧል። ሳውዲ አረቢያ ለ700 ሴት ጠበቆች የሥራ ፈቃድ መስጠቷን አስታውቃለች። ሀገሪቱ የሴቶችን መብት ለማሳደግ ባለፉት ዓመታት የተለያዩ እርምጃዎችን እየወሰደች ትገኛለች። በዚህም ሳውዲ አረቢያ 700 ለሚሆኑ ሴት የሕግ ባለሙያዎች ተጨማሪ እድል ለመፍጠር ባለመው እቅዷ መሰረት አዲስ ፈቃድ መስጠቷን አስታውቃለች። የሳውዲ ፍትህ ሚኒስቴር ወሰድኩት ባለው እርምጃ በሀገሪቱ የጥብቅና ፈቃድ ያላቸውን የሕግ ባለሙያዎች ሴቶች ቁጥርን ወደ 2100 ከፍ አድርጓል። ፈቃዱ ሴቶች የሕግ ባለሙያዎች እንዲበራከቱ ያደርጋል ተብሎለታል። የጅዳ ጠበቃ የሆኑትን ሳፋ ኦምራን ለናሽናል ኒውስ እንዳሉት ፈቃዱ የሴቶችን የሕግ ተሳትፎ ለማሳደግ የሚረዳ ከመሆኑም በላይ ወጣቱን ትውልድ በእጅጉ ያነሳሳል ብለዋል። ጠበቆች ወደ ፍትህ ሚኒስቴር መሄድ ሳይጠበቅባቸው በበይነ መረብ ማመልከትና ስልጠና መውሰድ እንደሚችሉ ተገልጿል። አገሪቱ በፈረንጆቹ 2018 ነበር ሴቶች ከቤት ውጭ ያሉ ስራዎችን መስራት፣ መንጃ ፈቃድ ማውጣት፣ ለብቻ መኖርና ካለ ወንዶች እጀባ መንቀሳቀስን የመሰሉ የእኩልነት ውሳኔዎችን ያሳለፈችው። ሳውዲ አረቢያ በፈረንጆቹ 2030 በያዘችው ራዕይ ሴቶች በሁሉም የማህበረሰብ ዘርፍ አበርክቶ እንዲኖራቸው እንዲሁም በስራ ገበያው እንዲሳተፉ ለማድረግ የማሻሻያ ስራ እየሰራች ነው። ባለፉት 5 ዓመታትም ስራ ያላቸው ሴቶች ቁጥር በእጥፍ መጨመሩ ተነግሯል። በ35% አድጓል የተባለው የሴቶች የስራ ተሳትፎ በሀገሪቱ ታሪክ ታይቶ የማይታወቅ ነው ተብሏል። በተባበሩት አረብ ኤምሬት ውብ የቁርአን የእጅ ጽሑፎችና የኢስላማዊ ካሊግራፊዎች ለእይታ ቀረቡ። በተባበሩት አረብ ኤምሬት የሚገኘው የሻርጃ ሙዚየም ባለስልጣን ከሐሚድ ጃፋር የቁርአን ስብስብ የተገኙ በርካታ ውብ የቁርአን የእጅ ጽሑፎችና
እስላማዊ ካሊግራፊዎችን በሻርጃ እስላማዊ ስልጣኔ ሙዚየም ለእይታ አብቅቷል። የሻርጃ ጠቅላይ ምክር ቤት አባልና አስተዳዳሪ ሼክ ዶክተር ሱልጣን ቢን መሐመድ አልቃሲሚ ሰኞለት በሻርጃ ሙዚየሞች ባለስልጣን የተዘጋጀው ኤግዚቢሽን ከፍቷል። በዚህ ዝግጅት ላይም ለመጀመሪያ ጊዜ በመታየት ላይ ያለው በርካታ ድንቅ የእጅ ጽሑፎችን የያዙ የተቀደሱ ቃላት ዘመን የማይሽራቸው የቃላት አጻጻፍና የቁርአን ስብስብ የሆኑ ልዩ የካሊግራፊ ስራዎች ቀርበዋል። በመክፈቻው ላይ የሻርጃ ሙዚየም ባለስልጣን ዋና ዳይሬክተርን ጨምሮ በርካታ የሀገሪቱ ከፍተኛ ባለስልጣናት ተገኝተዋል። ኤግዚቢሽኑ በሻርጃ እስላማዊ ስልጣኔ ሙዚየም እስከ መጋቢት 19 ድረስ የሚቆይ ሲሆን ይህም ስለ አረብኛ ካሊግራፊ ታሪክና የስነ ጥበብ ትዕይንቶችን ማበልዘግ ስላለው ሚና የበለጠ ግንዛቤን ለማስጨበጥ ያለመ ነው ተብሏል። የሙዚየሙ ዋና ዳይሬክተር ኤግዚቢሽኑ እስላማዊ ታሪኮችን ተደራሽ ለማድረግና በእስልምና ታሪክ ውስጥ የሚገኙትን ልዩ ልዩ ቅርሶች ለማንጸባረቅ ይህን ኤግዚቢሽን በማዘጋጀታችን እጅግ ደስ ብሎናል ብሏል። ካሊግራፊ በዓለም ዙሪያ ባሉ በርካታ ባህሎች ላይ ተጽዕኖ ካሳደረ የእስልምና ጥበብ መሰረታዊ ነገሮች አንዱ መሆኑን ያነሱት ዳይሬክተሩ በዚህ ኤግዚቢሽንም ጎብኚዎቻችንን ውብ እስላማዊ የእጅ ጽሑፎችንና የካሊግራፊ አመጣጥ ዘዴዎችን እናስተዋውቃቸዋለን ብለን ተስፋ እናደርጋለን ብለዋል። በኤግዚቢሽኑ ከ50 የሚበልጡ ውብ የቁርአን ቅጂዎችንና ከቅርብ ምስራቅ እስከ ቻይና፣ ደቡብ ምስራቅ እስያ፣ ስፔንና ሌሎች ሀገራትም የ14ኛው ክፍለ ዘመን እስላማዊ ስልጣኔን የሚሸፍን ስዕል ታይቷል። በተጨማሪም በኤግዚቢሽን ውስጥ በሴት ጸሐፊ ሻሪፋ ዋሂዳ ያቁታ በ1844 የተዘጋጀው ድንቅ ስራና በ400 የጀመረው 1.7 ሜትር ከፍታ ያለው የባይሱን ቁርአን ገጽና ከታሽከንት ከነበሩት እጅግ ጥንታዊና ትልቁ የቁርአን የእጅ ጽሑፎች ፎሊዮ ይገኙበታል። የእስልምና ትብብር ድርጅት ኦአይሲ በኳታር ላይ የሚደርሰውን ትችት አወገዘ። የእስልምና ትብብር ድርጅት ኦአይሲ ህዳር 20 ጀምሮ እስከ ታህሳስ 18 የሚቆየውን የ2022 የፊፋ ዓለም ዋንጫን በማዘጋጀት ላይ ባላችው ኳታር ላይ የሚሰነዘሩ የማነሳሳት ዘመቻዎችን አውግዟል። የድርጅቱ ዋና ጸሐፊ ኳታር የሙስሊሙ ዓለም የመጀመሪያው አባል ሀገር እንደመሆኗ ኦአይሲ ከኳታር ጎን ይቆማል ያሉ ሲሆን ሰብአዊና ዓለም አቀፋዊ ጠቀሜታም እንዳለው ተናግሯል። የመተሳሰብ መንፈስን በዓለም ሀገራት መካከል ለማስረጽ ያግዛልም ተብሏል። የድርጅቱ መግለጫ የመጣው ኳታር ውድድሩን ማዘጋጀቷን አስመልክቶ የጀርመን ሀገር የውስጥ ጉዳይ ሚኒስትር የሰጡትን አስተያየት ተከትሎ ነው። ሚኒስትሯ ኳታር ፊፋ የዓለም ዋንጫን ከማስተናገዷ ላይ ያላቸውን ጥርጣሬ ገልጸው እንዲህ አይነት ውድድሮች ለእንደዚህ አይነት ክልሎች ባይሰጡ ጥሩ ይሆናል ሲሉ ነበር አስተያየታቸውን የሰነዘሩት። ኳታር በሀገሪቱ ሊካሄድ የታሰበውን ውድድር ለመሳተፍ ከተለያዩ የዓለም ክፍል ለሚመጡ ታዳሚዎች ሕግና መመሪያ ያወጣች ሲሆን አብዛኞቹ መመሪያዎችም ከእስላማዊ ሸሪያ ጋር የሚስማሙ ናቸው። ይህን ተከትሎም ሀገሪቱ ከተለያዩ አካላት ትችት እየተሰነዘረባት ነው። የድርጅቱ ዋና ጸሐፊ ኳታር ውድድሩን ለማዘጋጀት በዝግጅት ላይ ባለችበት ወቅት የተፈጠረውን ትችት አንስተው ይህ አሳዛኝ ብቻ ሳይሆን የዚህ ውድድር አስተናጋጅ አገር ለመጀመሪያ ጊዜ እንዲህ አይነት ውንጀላና ትችት ሲደርስባት ነው ብለዋል። ባሳለፍነው ቅዳሜ በዶሃ የሚገኘው የባህረ ሰላጤው የትብብር ምክር ቤት ዋና ጽህፈት ቤት የጀርመኑን ሚኒስትር ንግግር በማውገዝ በሁለቱ ሀገራት መካከል ያለውን መደበኛ ግንኙነት ለመመስረት የማይጠቅሙ ውንጀላዎችን በማሰራጨት ላይ የሚደርሰውን ማንኛውም አይነት ጣልቃ ገብነት ለመፍታት ያለውን ድጋፍ ገልጿል። የኳታሩ የውጭ ጉዳይ ሚኒስትርም የጀርመን አምባሳደርም ጠርቶ ማነጋገሩን ሚድል ኢስት ሞኒተር ዘግቧል። የሳውዲ ዩኒቨርሲቲ የሴቶች የባህልና ሳይንስ መድረክ ማዘጋጀቱን ተናግሯል። በሪያድ የሚገኘው ልዕልት ኑራ ቢን አብዱራህማን ዩኒቨርሲቲ በባህር ሰላጤው የትብብር ካውንስል ሀገራት ለሴት ተማሪዎች ሶስተኛውን የባህልና ሳይንሳዊ መድረክ እያዘጋጀ መሆኑ ተገልጿል። ዝግጅቱ በፈረንጆቹ ከህዳር 6 እስከ 8 በዩኒቨርሲቲው የስብሰባ አዳራሽ ውስጥ የሚካሄድ ሲሆን ግንኙነቶችን ለማጠናከር ትብብርን ለማበረታታት ይረዳል ነው የተባለው። ፎረሙ እንደ ቁርአን፣ ሀዲስ፣ ስነ ጽሁፍ፣ ስነ ጥበባት፣ ካሊግራፊ፣ ሳይንሳዊ ምርምር፣ ፈጠራና አርቲፊሻል ኢንቴሊጀንስ የመሰሉ የተለያዩ ዘርፎች ያሉ ውድድሮችን ይዟል። ፎረም ወጣት ተሰጥኦዎችን በመደገፍ የአረብ ባህረ ሰላጤ አካባቢ ወደፊት ራዕይን ለማሳካት
ወጣት ሴቶችን በባህልና ሳይንሳዊ ዘርፍ ያላቸው ልዩ ልዩ ተሰጥኦ ለማጉላትና በተመሳሳይ ስፔሻላይዜሽን ውስጥ ከስራ ባልደረቦቻቸው ጋር ያላቸውን ግንኙነት እንዲያጠናክሩ ያግዛል። በመጨረሻም የአረብ ሊግ ሊባኖስ በአዲሱ ፕሬዝደንት ላይ እንድትስማማ አሳሰበ። የአረብ ሊግ ዋና ጸሐፊ የሆኑት አህመድ አቡል ጌይት በትላንትና ሁለት የሊባኖስ ፖለቲከኞች አዲስ ፕሬዝደንት ለመምረጥ መግባባት ላይ እንዲደርሱ ጥሪ አቅርበዋል። የሊባኖሱ ፕሬዝደንት ሚሼል አውን የስድስት ዓመት የሥልጣን ዘመናቸው ካለቀ በኋላ ሰኞ ዕለት ሥልጣናቸውን ለቀው የወጡ ሲሆን ሕግ አውጪዎቹ በአዲሱ ፕሬዝደንት ላይ መስማማት ባለመቻላቸው እስካሁን ለሀገሪቱ ፕሬዝደንት አልተመረጠም። የሊጉ ዋና ጸሐፊ ከሊባኖስ ተጠባባቂ ጠቅላይ ሚኒስትር ናጂብ ሚካቲ ጋር በአልጄሪያ በተካሄደው በ31ኛው የአረብ ስብሰባ ላይ ተገናኝተዋል። በዚህም የአረብ ሊግ ኃላፊ በሊባኖስ በሚኖረው ረዥም የፕሬዝደንትነት ክፍተት በሀገሪቱ ላይ አሉታዊ ተጽዕኖ እንደሚያሳድር አስጠንቅቀዋል። በሊባኖስ ያለው የፕሬዝደንትነት ቦታ ሀገሪቱ በ1943 ከፈረንሳይ ቀኝ ግዛት ነጻ ከወጣች በኋላ አራተኛው ነው። በሊባኖስ ሕገ መንግስት መሰረት አዲስ ፕሬዝደንት መምረጥ ካልተቻለ መንግስት የሀገሪቱን ፕሬዝደንት ስልጣን ይወስዳል። ክቡራትና ክቡራን የቢላል ቲቪ መረጃ ተከታታዮቻችን፣ መረጃችን በዚህ ተጠናቋል። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።